ሀገሪ ደስታና ክብሪ። ከኛም በታች ለካ ሰው አለ ብሎ ማሰብም ጥሩ ነው። እኔ ከእናትና ከአባት አላደኩም። እኔ በአብርሃም እድሜ 16 ዓመት ያረብ ሀገር ነበርኩ። በምድርኒ ተገብር ፋሲካ እንደውም አንድ ልጅ አለ አብርሽ አብሮን ቢኖር ብሎ በህይወት የለም በቅርብ ቀን አርፏል። አብሮን ይኖራልክ? ቤታችሁ እኮ አንድ ክፍል ነው ማለት ሁለት ክፍል ጓዳና አይጠባችሁም? አይጠብም የፍቅር ቤት ነው። ስመጣ ላበሻ ዲሳይድ ታደርጋለች ተብዬ ተከስሻለሁ። በስማ ተልና ፋስ በስማ ቢላውን ይዞታል አሜን።